አንድ ጎኔ እንዳለ አይሰራም፣ አልራመድም፣ አልናገርም፣ አይኔ ማያይም፣ አፌ ሁሉ ተጣሞ ነበረ። ትሞታለች ተብሎ ተስፋ ተቆርጦ ነበረ። አትሞችም። በሶስት ወር ውስጥ ያንተ ነገር ስትበር ነው ማይቀር። I prayed over 13 years to find myself a husband. ለ15 ቀን ምናምን ራሴን አላውቅም። ትድናለች ብለ ተስፋ ነበር። በሷ አይነት ኬዝ ያንጻት የገቡት ብዙ ሰዎች ሳይደኑ ምን ሲሉ ሲወጡ ነበር። ከዛ ውስጥ እሷ ተሽላት ወዳው እሷ ብቻ ነች የተሻላት። The anointing of God is working here. Jesus Christ. ስሜ ምኞት ይባላል። የመጣሁት ደግሞ ከኦሮሚያ ክልል አናስ ወራ ነው። እዚህ ሲመጣ እኔ ራሴን አላቀም ነበረ። ለሰው የማይቻል ለእግዚአብሔር ይቻላል። እሺ ይቻላል በሉ። ሁሉ ሰው እጁን በግንባሩ ላይ ያድርጋው። ማንኛውም የዲያብሎስ አሰራር ይፈረሰ ይሁን። ማይክ ስቶ በአምቡላንስ ኢመርጀንሲ የሆነ ሰው ይዘው መጥቷል። ወጥ በጸልይለት ብለው ጥያቄ አቀርቦ ነው አምቡላንስ ወደ እጅ ቆማ። መንገዱን መክፈት ይቻላል? ይቻላል። ሃሌሉያ። እስቲ ሃሌሉያ በሉ። ሪፈር ወዴት? ሃሌሉያ። ለ15 ቀን ምናምን ራሴን አላቅ። ጭንቅላቴ ውስጥ ደም ፈሷል ተብሎ አንድ ፓርቲ እንዳለ ፓራላይዝ ነበርኩኝ። የእግዚአብሔር ሰው ጸለየልኝ አትሞችም ብሎ ቃል አወጣብኝ። ለ15 ቀን ታመሽ ነበር። ሐኪሞች አረጋግጠው ነግረውሻል እንደዚህ አይነት ህመም እንዳለብሽ? አዎ። አንድ ግራ ጎኔ እንዳለ ፓራላይዝ ነበረ። ሪፈር ተጽፎ ነበረ፣ ወደ ሆስፒታል ተጻፈ። ቤተሰቦቼ ደግሞ እዚህ ጋብታ ካል ተጸለየላት አንሄድም አሉ። አንድ ነገር ልንገራችሁ። ዓለም አቅቷታል። ዓለም አልቆባታል። የመዳን ቀን ዛሬ ነው። ኢየሱስ ያድናል። መዳን በሌላ በማንም መዳን በማን ኢየሱስ አንድ አዳኝ አለ። ዓለም የተባለው አይሰራም፣ አልናገርም፣ አይኔ ማያይም ነበር። አፌ ሁሉ ተጣሞ ነበር። ማለት እሷ ያው ወልዳ በሳምንቷ ነው ተያዘችው። ለራስ ክለሪቱ ወደ አራት ሰዓት አካባቢ ተያዘች። ከዛ ወደ አካባቢያችን ላይ ወደሚገኘው ሆስፒታል፣ እዛ ጉጂ ዞን አካባቢ ነው። እዛ ወደ አዶላ ሆስፒታል ገባን። እዛ ሁለት ቀን አደረች። ምንም መፍትሄ ላገኙላት አልቻለም ዶክተሮቹ። ስለዚህ ሪፈር ወደዚህ ጻፉልን። ወደ ሪፈራል ዳይሬክት ወደዚህ ስንመጣ ማዘሬ ነበረች እና ልክ እዛ ነቢይ ሱራ ፍርጋ ገብቶ ይጸልላት ተባለ። ወደዚህ ገና አምቡላንሱ ሁለት መኪና፣ አንድ ሚኒባስ ሙሉ ቤተሰብና አንድ አምቡላንስ ሙሉ ወደዚህ ይገባል። ያው አትሞችም ብሎ ጸልላት። በእህቴ ላይ ያለ በሽታ አሁን የተቆረጠ ይሆን። አጣድፎ ሊገላት የወጣ የጨለማ አሰራር የተመጣ ይሆን። የክፉ አሰራር የተሰበረ ይሆን። ሬቱ በጌታ በኢየሱስ ስም ቃል ተናገርኩብሽ። የህይወትን ቃል ተናገርኩብሽ። እጆችሽ ይዤ
በኔ ላይ ያለውን መንፈስ የጤንነት መንፈስ በክርስቶስ የተሞላሁትን በኢየሱስም አሁን ባንቺ ላይ አስተላልፍ። አትሞችም፣ በህይወት ትኖር ያለሽ፣ የእግዚአብሔርን ማዳን ታያለሽ። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት ኃይል የተሰበረ ይሆን። እዚህ ጉባኤው አትሞች የሚበላት አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይ። ትሞታለች ተብሎ ተስፋ ተቆርጦ ነበረ። ራሷን አታውቅም፣ ምንም በቃ መንቀሳቀስ አትችልም። አንድ አንድ ጎና ሙሉ ደም ስርጭቱን አቆሙ ነበር። ከዛ በሱ አይነት ኬዝ ያን ሰዓት የገቡት ብዙ ሰዎች ሳይድኑ ምን ስሉ ሲወጡ ነበር እዛ ሆስፒታል ውስጥ እኛ በገባንበት ክፍል ውስጥ። ከዛ ውስጥ እሷ ተሽላት ወዲያው። እሷ ብቻ ነች የተሻላት። ክብር ለኢየሱስ ይሁን። ቃል ያለ ሰው አይሞትም። ሳናቻ በቃ መውጣት አለባት ዛሬ ነው ተአላሉ 12 ሰዓት አካባቢ ያን ጊዜ ማለት ነው፣ ከዛሬ 15 ቀን በፊት ማለት ነው። መውጣት አለባት ተባለ። እሺ በጣም ደስ አለን። እሷም ቶሎ መውጣት አለ። ለምንድን ነው መውጣት አለባት የተባለችው? ተሽሏታል በቃ ተባለች። እጅ እግሯ መንቀሳቀስ ጀመረ። ክብር ለኢየሱስ ይሁን። እስቲ ከፍ ያለ ጭብጨባ እናለች ለጌታ። በአፍንጫ ነበር የምሰጣት ጁስ ምናምን አጥሚት ምናምን በአፍንጫ ነበር። ያ ሁሉ ወጥቶ በራሷ መጠቀም ጀመረች። እግሯ መቆም ጀመረ። እጇም መንቀሳቀስ ጀመር። ተወጣ ተባለ። ከአራት ወር በኋላ ተመልሳችሁ ነው ተብለን ነበር። ከዛ በኋላ ደግሞ ልክ 15 ቀን እንደሆነ ደግሞ ደወሉና አይ በቃ ተመልሳችሁ ነው ብሎ ነገ ቀጠሮ ነበረ። ይርቃል አገራችን ቀጠሮ አላችሁ ነገ ተመልሳችሁ ነው ስል አይ እሷ ድናለች። ስለዚህ እግዚአብሔርን ተአምርኛ እዛ ገብተን መመስከር አለብን። ክብር ለኢየሱስ ይሁን። መንቀሳቀስ ትችያለሽ አሁን? ጤንነትሽ ሙሉ በሙሉ እርግጠኛ ነሽ? አዎ። እስቲ ተንቀሳቀሽ እና በደንብ አሳይ። ትችያለሽ? ኢየሱስ ጌታ ኢየሱስ ጌታ። ከፍ ያለ ልጅታ ጭብጨባ ለጌታ። እንደሱ ዋሳ በጣም ትሞታል። ሁሉም ሰው ተስፋ ቆርጧል። ያከባባችን ሰው እንደጋጣሚ አሁን ስንመጣ ነው እዚህ ያገኘነው። ያኛ የቸርቻችን ሽማግሌ ክብር ለእግዚአብሔር ይሁን። አሜን። እኔ አሁን እነሱ ሲያወሩ በጣም ቀላል አድርጎ ነው ያወሩ አሉትና በወቅቱ በጣም ነበር የታመመችውና ትድናለች የሚል ተስፋ አልነበረም። እና ከመቼ መቼ ሞታ አስክሬኗ ሬሷ ይመጣል የሚል ነበረ። ሰው ሁሉ እየጠበቀ ነበረውና ፈጽሞ መንቀሳቀስ አይችልም ነበር። አዶላ ሆስፒታል ከገባች በኋላ እዛም ለተወሰነ ቀን ካዩ በኋላ በየጊዜው እንትን እየጨመረ የመማ እየጨመረ መንቀሳቀስ አይችልም ነበረ። ምግብ መውሰድ አትችልም ነበርና እየባሰባት ሲመጣ ነው ወደዚህ የተሳፈላትና ወደዚህ እንድትመጣ ተደረገው። እና እዚህ መጣው አምቡላንስ ውስጥ ገብቶ ከተጸለየላት በኋላ ነው ነፍስ እየዘራች እየተሻላት የመጣችው። ናኔ አንድ ቀን በተለይ ቤት ላያት ከዚህ ከተመለሰች በኋላ ሲሄድ በማግስቱ እኔ ተነስታ ቁጭ ብላ ስትንቀሳቀስ ሳይ ለኔ ራሱ ትልቅ እንትን ነው። በጣም ነው ውስጥ በመገረም የተሞላሁት። ክብር ለኢየሱስ ይሁን። እኔ እዚህ ብቻ ሳይሆን ባለውበትም አካባቢ ብዙዎች አሁን ጌታን የማያውቁ ሰዎች አሉና ስለዚህ አገልግሎት ሁሉ ብዙዎች እንዲያው እንዲከታተሉ ነው የማደርገውና እንዲሁም ይሄን ቻናል ለሌላቸው ሁሉ ችሎታ ያላቸውን ሰዎች እየወሰድኩ ይህን ቻናል እንዲያስከፍቱን እንዲከታተሉ ሁሉ እያደረግኩ ነው ያለሁት እና እግዚአብሔርን እጅግ አድርጌ ነው ስለዚህ አገልግሎት እግዚአብሔርን እጅግ አድርጌ ነው ማመሰግነው። በዚህ አገልግሎት ብዙ የብዙዎች እስራት እየተፈታ ነው። የብዙዎች ቀንበር እየተሰበረ ነው እና ብዙዎች ጌታን እያወቁት ነው እና እኔ እጅግ አድርጌ ነው ጌታን ማመሰግነው። እግዚአብሔር ይባርካችሁ ነው። እኔ ቃላት የለኝም እሱን ማመሰግንበት። ገንዘብ አይደለም ያዳነኝ እግዚአብሔር ነው። ጉባኤው በሙሉ እግዚአብሔርን አመስግኑ። ክብር ለኢየሱስ ይሁን። የሚተባበራ ሰው ሁሉ ጌታን ያመስግን። ሌላ የሚለው ነገር የለም። ክብር ለኢየሱስ ይሁን። አሜን። ጌታ ስሙ ይባረክ። አሜን። ሌላ ምን ሰጠው ነገር የለም። ያው በእግዚአብሔር ሰው
በአገልጋያችን በነቢያችን ሱራፈል በኩል እግዚአብሔር ተናግሯት ነው ፈወሳት። እግዚአብሔር አብስቶ ጸጋውንም ይጨምርበት። አሜን። እግዚአብሔር ጸጋውን ያብዛለት ነው። አሜን። እንደዚህ አይነት ተአምራት ብዙ ሰዎች ጓደኞች ያሉ መጥቶ እኔ ጋር ሲያዩ ይሄ ነገር እውነት ነው እንደ ወይ ይዘን ተዳለ እስቲ አንድ ቀን እስቲ ሄዳለሁ አለኝ አንድ ጓደኛዬ ትላንት እንደዚህ ቁጭ ብለን ስንከታተል ይሄ አዳኝ ጌታ ነው ሰው በዶክተሮች የማይቻል ነገር የሚችል አምላክ በስፔሻሊስቶች አቅቶት ተስፋ የቆረጡት እሱ ተስፋ የማይቆርጥ አምላክ ስለሆነ ወደዚህ ጌታ ነው ወደዚህ አዳኝ ነው ነው ከፍ ያለ ጭብጨባና ልልታ ለጌታ እግዚአብሔርን አከብራለሁ። እግዚአብሔር ስሙ ይባረክ። እሷንም ያዳ ነው። አሁንም እሱም ፓስተራችንም ደግሞ እግዚአብሔር ይባርክ ይላለሁ። እግዚአብሔር ይባርክ ጸጋውን ያብዛልን። በሕይወት ዘመን ሁሉ እግዚአብሔር አብሮነቱ ከአንተ ጋር ይሁን። አሜን። እስቲ ለጌታ ክብር ከፍ ያለ ጭብጨባ። ጌታ አብስቶ ይባርካቸው። ተባረክ። ዛሬ የጉብኝት ቀን የምታዩበት ቀን ነው የምጎበኝበት ቀን ነው። ታዴ ለማታውቁት በጌታ የተወደደ ወንድም ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ መጸለይ ስፈልግ ከከተማ እሸሽና አለች ምንሄድባት ቦታ አለ ተዘብስበል የጸሎት ቦታ አለች። የቦታው ስም ፓትሞስ ይባላል። አማርኛው ፍጥሞ ማለት ነው። ፍጥሞ ደሴት እና ታዲ ደግሞ የዛ ኮርዲኔተር ነው የዛ የጸሎት ግቢው። እንደገና ደግሞ መና የሚባል ሌላ ህፃናት ማሳደጊያ ድርጅት አለ ግቢ ውስጥ ኮርዲኔተር ነው። እዛ እሱ ጋር ይሄዳለው አንዳንድ ጊዜ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ በጣም የተወደደ ወንድም ነው። እሱ ሚለንን ነገር እሱ ያለው ነገር እናገራለን። እግዚአብሔርን በጣም ላመሰግነው ፈልጋለሁ። እግዚአብሔር የተመሰገነ ይሁን። ዛሬ እኛ እዚህ ጓደኞቻችን አሉ። እዚህ ደግሞ ከእግዚአብሔር ከመልእክቱ በኋላ ደግሞ የተገኘች ደግሞ ውድ ባለቤት ያለች ለዚህ እግዚአብሔር እንድታመሰግኑልኝ እፈልጋለሁ። በመጀመሪያ ግን እግዚአብሔር በዚህ በ2008 ዓመተ ምህረት መስከረም 15 ላይ የእግዚአብሔር ስም ለጸሎት ለምሽክ ለመጣበት ሰዓት ለዛው እኛን ሊያገለግለኝ ሲያየኝ በጣም እኔም ደግሞ እሱ ሳየው በጣም ወደድኩኝና ወደ እሱ ውጭ የመሄድ ጀመርኩ። ከዛ በኋላ ግን ማታ ጸልይ ስለው ሲጸልይ ብዙ ነገር እግዚአብሔር ተናገረን። ምክንያቱም ብዙ ነገሮች የተዘጉ በሮች ነበሩ የእግዚአብሔር ሰው እንደተናገረው። ከዛ ከተጸለየ በኋላ በዚህ በሶስት ወር ውስጥ ያንተ ነገር ስትበር ነው የማይሄድ ስትበር ስትወጣ ነው ማየው። ስለዚህ በዚህ በሶስት ወር ውስጥ ያንተ ነገር አልቋል አለ። ትክክል ነው። የእግዚአብሔር ሰው በሶስት ወር ውስጥ ባለቤቴን አገኘዋት። እግዚአብሔር የመረጠውን ሰው አይጥልም። ስለዚህ እግዚአብሔር ባለ ተስፋችን ነው። እግዚአብሔር ደግሞ ያሶርሰናል። ግን በዚህ አጋጣሚ አንድ ነገር እምለው ለሚያገለግሉን ሰዎች ለሚጸልዩልን ሰዎች ስንቶቻችን ለምንጸልይ አላውቅም። ግን ሸክም እንዲሰማን ፈልጋለሁ። ፊንላንድ ሀገር የወጣቶች መሪናት ክርስቲያን ወጣቶች መሪናት። I found a second home here in Ethiopia for me now. And I've been a believer since small child. My father is a pastor also in Finland. And I prayed over 13 years to find myself a husband and one of my friend 13 years ago told me from Habakkuk there is a message that if you wait it will come. And it took time and sometimes it took time, but when you pray and you wait for God, it will come to you. In Finland, I led young adults nights for every week.
And that's how I started to practice, like talking in front of people, but still I'm shy. But now I'm serving together with Tarese, and we are helping raise orphan children, and soon our own. But I want to say that I really enjoy Ethiopia, and I love to see how you worship God and how you really take God inside you, and you are not afraid to show it. You show it and you can see it in all of your places. So bless you all. እሷ ለ12 አመት ሙሉ ስትጸልይ ቆይታለች። እኔ ደግሞ ከሀገሬ በኢትዮጵያ ደግሞ ለ11 አመት ስትጸልይ ቆይቻለሁ። ነገር ግን የሆነው በዚህ አመት ነው። ከምኑ? ከቃሉ። ከማን? ከእግዚአብሔር ቃል በኋላ ነው። የምንሰራ ሁለታችንም ወንዶገነት ኦርፋንጅ አለን። እዛ ነው አሁን የምንሰራው እሷ። ስለዚህ አሁን ደግሞ የራሳችንን እንጠብቃለን ከጌታ። ደግሞ ጌታ የሚያገለግል እንዲሆን ነው የምንጸልየው። እኔ አስናቀች ባላለሁኝ የወንዶገነት ልጅ ነኝ። ታድሰ ያደገበት መስሪያ ቤት ሰራተኛ ነበርኩኝ እና ከቅዱሳን ጋር እንጸልይ ነበር። ለትዳርም እንጸልይ ነበር። እግዚአብሔር የማላቀውን ሰው ካገሩ ይዞ መጥቶ አየር መንገድ ላይ ሄጄ አስናቀች ፈልጋለሁ የሚል ሰው አምጥቶ እንደማገባና እግዚአብሔር ይሄን እንዲያርግል እንደሚያደርግልኝ እንደሚችል ለቅዱሳን ነገሬ ጸሎት ግሩፕ ነበር እንጸልይ ነበር። ከአብሮን ከሚጸልዩ ሰዎች ንቀው የሚስቁ ነበር። ግን እግዚአብሔር እሱ ሁሉን ይችላል። ጌታ እንደጠበቁት እንደፈለኩት የማላቀውን ሰው አምጥቶ ነው ያገባሁት። እንግዲህ ሳይመጣ በፊት ያው እግዚአብሔር እየተናገረኝ እንደዚህ አይነት ሰው ነው እንዴ ነው ብሎ ጌታ እየተናገረኝ እሱ በወደደው መንገድ በፈቀደው በራሱ መስመር አምጥቶ እሱን አግብቻለሁ። እነዚህ ሁለት ጻናቶች አሉ። My name is Niklas. I'm from Sweden, and Asnakic is my wife. And some weeks ago I heard there was a service going on in Amarinya, and I approached the iPod, and there I saw the pastor, and from right on I knew that here is something special going on. Something really amazing is going on because God is here. The anointing of God is working here. And I know it will not stay here within these four walls. People will come in on that side. People will come in on that side. This wall will move backwards. And the gospel will go from this place all through Ethiopia, to Eritrea, to Sudan, to Kenya, to Somalia, to all the world, in the mighty name of Jesus. Amen. Amasaginalo. Jesus yemesken. Exavier yemesken. Amen. Amasaginalo. 2009 እዚ ቤተክርስቲያኑስ ከቁጥር በላይ የሆኑ ፈረንጆች ይታዩኛል። ስለቆዳ ልዩነት ሳይሆን ያወራሁት ቅባቱ ድንበር አልፎ ይሄዳል። አሜን።